ገንዘብ እድልኛ ሀብት የለኝም ከጀ ስማይ ልጄ ለጻ አይኔ ላስተማረ ሰው ግን ቀኑ ጨለማ ተማር ልጄ ተማር ልጄ ወገንዘብ እድልኛ ሀብት የለኝም ከጀ ስማይ ልጄ ለጻ አይኔ ላስተማረ ሰው ግን ቀኑ ጨለማ እያለ ሲመጥን እየተማረረ ውሻይና ቀፌ ጫወት ነበር ቢመክረኛል ሰማው በስጭቱ ባሰ ትቶኝ ገባ ከቤት እያለቃቀሰ ዋይ እንዴ ሲል መከረኝ ግን ተማር ልጄ ተማር ልጄ ወገንዘብ እድልኛ ሀብት የለኝም ከጄ ስማይ ልጄ ለጻ አይኔ ላስተማረ ሰው ግን ቀኑ ጨለማ ስሜ ቤዘዊት ሞላ እባላለሁ። የ12ኛ ኤ ክላስ ናቹራል ተማሪ ነኝ። ትምህርት ቤቱ ማለት ለኛ በጣም ዘንድሮ ልዩ እገዛ አድርጎልናል። ማለት አይተነው የማናቅ ማለት ነው። በሌሎች ትምህርት ቤት ያልተሸፈነ ሊኖርም ይችላል። እኛ ግን ፖርሽኑ በሙሉ ተሸፍኖልን ሽቶች ሁሉ እየተሰሩ በቃ ተማሪው ይሄ ነው የቀረቢ ፖርሽን ይኖራል ብዬ የምጠብቀው አይመስለኝም። ምክንያቱም ተሸፍኖልናል። መምህራንም በቃ በራሳቸው ፍላጎትና በራሳቸው ተነሳሽነት ከባድ ከባድ ፖርሽኖች ተማሪዎች በሚሰጧቸው እያገዙን ነው ያለ። እስካሁን ድረስ እነሱ እያገዙን ነው። እኛ ከምንጠይቃቸው እነሱ ወደ ኋላ እንደማይሉ መምህራኖች ለእኛ በጣም እያገዙ ነው የሚገኙ። ትምህርት ቤቱ አሁን ተማሪ በፍሪደም ማለት ሲያነብ ይውላል። በቃ መመላለስ የለም። ያ ማለት በልዩ ኬዝ የተሻለ ውጤት አላቸው በተባሉ ተማሪዎች እገዛ እየተሰጠ ማለት ነው። በስነ ስርዓት በቃ ያለውን ነገር ተማሪ ሳይጎዳ ምንም ነገር ሳይሰማው በፍሪደም እንዲያነብ እገዛ ትምህርት ቤቱ እየሰጠ ነው ማለት ነው። ያራል በቃ እዚሁ ያነባል። ላይበራሪ ሁሌም ኦንላይን ነው። የሚፈልግ ላይበራሪ ያነባል፣ የማይፈልግ ከጓደኛቸው ጋር በመሆን ክላስ በመሆን በመረዳዳት ራሳችን እያዳበር ነው እስካሁን የምንገኝ። በጣም ደስታ ነው። አንደኛ ለእኛ በቃ ያላየነውን አይተናል። በቃ ቢያንስ እኛን እንድንበረታታ ትምህርት ቤቱ እንደዚህ አይነት አደራ በእኛ ሲጥልብን እኛ ስለ ትምህርት ቤቱ ምን ያህል እንወጣለን የሚለውን በማሰብ እኛ በጣም ከበለጠው እንድናነብ አግዞናል። በጣም ማለት ለኛ ለቀጣይ ተማሪዎች አሁኑ ለከርሞም ተፈታኝ ተማሪዎች እንደዚህ ቢደረግላቸው ጥሩ ውጤት ይገኛል ብዬ ነው ማስብ። አንደኛ ትምህርት ቤቱ በቃ አርያ ሆኗል። አሁን በተማሪዎቹም በመምህራንም ማለት ነው ተደርጎ የማያውቀውን ድጋፍ በመስጠቱ አሁንም ወደፊት እንደዚህ ቢቀጥል አሪፍ ነው ብዬ ነው መልእክቴን የማስተላለፍ። ስሜ ደስታ ባድማ ይባላል። 12ኛ ክፍል ናቹራል ተማሪ ነኝ። ዘንድሮ ከዚህ ቀደሙ የተሻለ ነው። አሁን 11ም ከዚህ በፊትም የተፈትነው ያለፉ አሉ እና ከእነሱ አንጻር ስንየው ክረምት ትምህርት የለም ነበር። ከመጋቢት በኋላ ሲጀመር ትምህርት የለም ነበር ማለት ይቻላል። እና ከመጋቢት እስከ ሰኔ 30 ሁሉም መምህር በሚለው መደበኛ ትምህርቱን ጨርሰን ከሰኔ 30 ወይም ሰኔ 29 ጀምረን ደግሞ የክረምት ትምህርት ጀምረናል።
በተመረጡ መምህራን ከሰኔ 30 እስካሁን ድረስ እየተማርን ነው እና ሽትም ሰርተናል የማትሪክ ሽቶችንም እየሰራን ነው ሰርተናል ዘንዶ የተሻለ ነው ጥሩ ውጤት እንደምናመጣ እርግጠኛ ትምህርት ቤቱ ብዙ ነገር አድርጓል ለምሳሌ ተዚህ ቀደም ላይብራሪ እስከ 5 ሰዓት ነበር አሁን 24 ሰዓት ክፍት ነው ከናሴ 5 አከይ ጀምሮ አዳር ፕሮግራም ተጀምሯል እና አዳር ፕሮግራሙ ደግሞ ከ80 በላይ ወንድም ሴትም ተመርጡ ፍርናሽም አስገብቷል ወንዱም ሴትም የብቻ ተመርጦ አሁን እዚህ አዳር ጀምረናል ምገባም እዚህ አዘጋጅቶ እየተመገብን ነው መስመራትም በቃ መውጣት የለም እዚህ ነው እናነብ 24 ሰዓት መምራኖችም ያው አሪፍ ነው በጣም ያገዙን ነው በመክርም ይዟቹ ይያሉን ነው እና እየደገፉን ነው በቃ መምራን በጣም ሁለተውን እንግዲህ ያው በእኛ ውጤት ነው የሚዩት ብለን አስባለሁ ለወደፊቱ ትምርት ዩቲን ስራ ቢቀጥልና ተማሪውም አሁን በውጤት ተመረጠ የኢንትራንስ ነው አይደለም የክላስ ለራሱ እዚህ ለማደር ሲል ብዙ ይሰራል ተማሪው እና ይሄ ድጋፍ ቢቀጥል እዚህ ላይብራሪ እስከ 6 ሰዓት የነበረውን 24 ሰዓት ሆኗል ሌላ ድጋፋቸውም እንደዚህ ቢቀጥል መልካም ነው ማለት ነው ካሳው እንደነሳ ባላለው የደንበጫ ሁለተኛ ደረጃ ትምህርት ቤት የአስተዳደር ምክትል ርዕሰ መምህር ነኝ ነገ ሀገር ተረካቢ ትውልድ እንዲፈራ በተለይም ደግሞ በዚህ ወቅት በጣም ለትምህርት ጥራት ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለ በአንድ ወንበር አንድ በክፍል ከ15 እስከ 20 ተማሪዎችን ነው ፈተና ላይ በአራት ምተርም ምንፈትን በ2013 አቅደን የነበረው ከምራብ ጎጃም ካሉ ሁለተኛ ደረጃ ትምህርት ቤቶች ቀዳሚ ሆኖ ማየት ነበር እሱን ራያሳክተናል ተክልል ካሉ ሁለተኛ ደረጃ ትምህርት ቤቶች ቀዳሚ ለማድረግ ተሞክሮ ተቀምሮ ለክልል ተልኳል ያንን ደግሞ ክልሉ አክሴፕት አድርጎት ምራብ ጎጃምን ተራምደናል ከክልል ጋር ኮምፒውተር አድርገን ፊያር ፈርስት እንመጣለን ብለን ነው እኛ የምናስበው ከ12ኛ ክፍል እይታ ጋራ ልዩ ትኩረት ሰጠን በዚህ አመት የሰራ ነው ከግብም በውጤት ደረጃ ከዚህ ቀደም ከነበረው የተሻለ ውጤት ያስገኘንበት አምና በ2013 633 ነው ያስገኘን በዚህ አመትም ከዚህ በላይ ኤክስፔክት እናደርጋለን ብለን እንጠብቃለን በልዩ ድጋፍ ነው ያደረግን ያለ ነው ከ80 በላይ አማካይ ያላችሁ ሁሉም ተማሪዎች በመገባ 24 ሰዓት አቅማቸውን ያላቸውን ታለንት ለመጠቀም ግቢ ውስጥ እንዲጠቀሙ አድርገናል በአጠቃላይ 68 ተማሪዎችን ሳባርገን እዚህ የመገባ ፕሮግራም ያደርግ ታችን ፕሮሞት አድርገን ጥሩ ውጤት እንዲመጣ ተነሳሽነት አድርገን በውጤትም ቢሆን ቀዳሚ መሆን አለብን አፈጻጽማችንም ያው ካሉ ተማሪዎች 40%ን ያሳለፈ እንግዲህ በክልሉም እንዳወጁ 19% ነው ያሳለፈ እኛ 40% አሳልፈናል በዚህ አመት ግን ከተሚፈተነው ተማሪ 70% ወደ ዩኒቨርሲቲ ማስገባት በሚል አቅደን በርካታ ስራ እየሰራን ያለ ስነ መግባር ያምሮ ግንባታ ተማሪዎች 24 ሰዓት እንዲያነቡ የሚያስፈልጋቸውን መጻፍን በየጊዜው መጻፍን መንገዛ በነገራችን ላይ የኛ ላይብራሪ የተመክሮ መስጫ ማከል አንድ ዩኒቨርሲቲ የለለ በሚመስል መልኩ ላይብራሪያችን እየተቃኘ ነው በዚያ ልክ 24 ሰዓት እንዲያነቡ ምቹ ሁኔታ እየፈጠረ ነው ከዚህ ቀደም ካሉት 24 ሰዓቶች 17 ሰዓቱን ነበር እንዲያነቡ ያደረግነው በልዩ ኬዝ ግን ከነሐሴ 1 ጀምሮ 24 ሰዓት እስከ መስከረም ፈተና እስከሚደርስ ድረስ 24 ሰዓት ግቢ ውስጥ ተማሪዎች እንዲጠቀሙ ሌሎችም ተማሪዎች ቢሆን ግቢ ውስጥ ያው 3 4 ሩም አዘጋጅተናል ማደሪያ ክላስ በሶስቱ ክላስ የወንዶች ነው አንዱ ክላስ የሴቶች ማደሪያ እዛ ውስጥ ሴቶችም 24 ሰዓት ግቢ ውስጥ ናቸው ወንዶችም በዛ ልክ እየተቃኙ እርስ በርስ መምራንም የተማሪዎችን ምርጫ ወደፊት አስቀድመን በተገቢ መንገድ ጨርሷል አሁን ከ9 እስከ 12ኛ ክፍል ያለውን ትምህርት ጨርሷል ይሄ ቀረን የሚሉት ትምህርት የለም በተማሪዎች ደረጃ እኛ እንዳረጋገጥ ነው ስለዚህ አሁን ሽት እየተሰራ ነው ያለ ሽት መስራቱም ተማሪዎችን በራሳቸው እየሰሩ ያሉበት መልካም ስራ ነው ያለው ግጠኛ ነኝ ጥሩ ውጤት ይመጣል ብለን እንጠብቃለን እንግዲህ ውጤት ከውጤት በኋላ ምን ነው ሆኖ ማለት ነው ሀገር በቀል ውቀትን ከሳይንሳዊ ውቀት ጋር አራምዶ ለኢትዮጵያ ለሀገር የሚበጀው ምንድነው የሚል ሚያይ ትውልድ እንዲፈጠር ወደ ትክክለኛው መስመር እንዲመጣ ማድረግ ያስፈልጋል ከዚህ ቀደም የነበረው ስርዓት ያው አንድ ተማሪ ሁለት ተማሪ ሶስት ተማሪ ይሰራል ሁሉ በቀጥሩ ውጤት ያመጣል በዛ መንገድ ኩረጃ የሚባለው ባህል ነግሶ ሰው የማይሰራበት ተማሪዎች የማያነቡበት ነበር ትምህርትን ለማስተካከል አሁን የመጣው ሪፎርም በጣም ደስ የሚል ሪፎርም ነው አዲሱ የትምህርት ፖሊሲ እሱን ደግሞ በተገቢ መንገድ ብንተገብረው መልካም ነው ብዬ አምናለሁ ልጅ አለም ልበን እባላለሁ የደንበጫ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ በተለይ 12ኛ ክፍል በተመለከተ ከቀድሞው በተለየ መንገድ ድጋፍና ክትትል እያደረግን ያለ ነው እንዳጠቃላይ ከመማር ማስተማር አኳያ እስከ ሰኔ 30 መደበኛውን ትምህርት ስናስተምር ነው የቆየነው ከሰኔ 30 በኋላ የ2013 ተፈታኞችንም የ2014 ተፈታኞችንም ድጋፍ ማድረግ ጀምረናል ይሄም ሲባል በተመረጡ መምህራን ነው ትምህርቱ እየተሰጠ ያለው መምህራን ተመርጠዋል በተማሪዎች በመምህራን በሰራተኞች በእኛም በአመራሮች በጋራ ቁጭ ብለን 20 አስተማሪዎች መርጠን ትምርቱን እነዚህ አስተማሪዎች በተለይ ብሔራዊ ፈተና የሚመጡ ሰብጀክቶችን ተለይተው መማር ማስተማር የተሰጣቸው ነው በዚህም በርካታ ተማሪዎች
ተጠቃሚ ሆነዋል። ትምህርት ቤቱ እንደ ቀጽቦና እንደ ወተመን በመነጋገር በተለይ ክረምት ለሚያስተምሩ መምህራን በጀት በመደብ መማር ማስተማሩን እያስገድን ነው። መምህራን በክረምት ወቅት ትምህርት ቤት ልክ እንደ መደበኛ ስራ አድርገው ይሄን መማር ማስተማር እየደገፉ ነው። ወርክሺት እየሰሩ ነው። ፈተና እየዋጡ እየፈተኑ ነው። ቤተ መጻሕፍት 24 ሰዓት ነው እኛ ግቢ ውስጥ የሚሰጠው። ቤተ መጻሕፍት ውስጥ አጠቃላይ ግቢ ውስጥ ተማሪዎች ውለው ያድራሉ። አምስት ክላሶች አሉ። አምስት ክላሶች ተማሪዎች ያድራሉ። ውለው እያደሩ ግቢ ውስጥ እያጠኑ እየተጋገዙ ነው ያለው አሁን ባለው ነባራዊ ሁኔታና በውጤታቸው የተሻለ አፈጻጸም ላስመዘገቡ 70 ተማሪዎች 80ና ከዛ በላይ ውጤት ላስመዘገቡ ተማሪዎች የምገባ ፕሮግራም አዘጋጅተን ግቢ ውስጥ የተመገቡ ያነበቡ ይገኛሉና ይሄም ተማሪዎችን ያነሳሳን ነው። ወላጆችም ደስተኞች ናቸው። ስለዚህ ለምገባ 100 ሺህ ብር በጅተናል። አሁን ባለው ነባራዊ ሁኔታ ይሄ 100 ሺህ ብር በጣም በቂ አይደለም። ቀጣይም ቢሆን እንደ ወረዳም ተነጋግረን እንደ ጽፈት ቤትም እንደ ወላጆች ማጠቃለያ ግስጋሴ ተነጋግረን ይሄን መርሃ ግብር እናስቀጥላለን። ምገባ 12ኛ ክፍል ነው። ቀጣይ ግን ከ9ኛ ክፍል እንጀምራለን ነው የኛ ቅድ። ቀጣይ ከ9ኛ ክፍል እንጀምራለን። 9ኛ ክፍል የተሻለ ውጤት ላመጡ ተማሪዎች እንመርጣለን። 10ኛ ክፍል እንመርጣለን። 11ኛ እንመርጣለን። ከአራቱ ግሬድ ሌቭል የተሻለ አፈጻጸም ላመጡ ተማሪዎች የምገባ ፕሮግራም እያዘጋጀን በተመረጡ መምህራን ተማሪዎች እንዲደገፉ እናደርጋለን። 2013 600ና ከዛ በላይ ያመጡ ሁለት ተማሪዎች አሉ። ለነዚህ ተማሪዎች 5 ሺህ ብር ሽልማት ሰጠናል። ባለን አቅም ልክ ማለት ነው። ቀጣይ 2014 ዓመተ ምህረት የተሻለ ውጤት ለሚያስመዘግቡ ተማሪዎች በተለይም ከ633 በላይ ውጤት ለሚያስመዘግቡ ተማሪዎች ለሶስት ተማሪዎች 3 ታብሌት ትምህርት ቤቱ ቃል ገብቷል። እዚህ አግባብ ተማሪዎችን ያበረታታን እኛም ቁጭ ብለን ውለን ያደርን ስራችን እየሰራን ነው።